እንዲረሳቸው የአማራ ሚዲያ ማዕከል በውጭ ሀገር ስቱዲዮ የሚያዘጋጀው የውይይት ፕሮግራማችንን ጀምረናል። አሁን እያስተላለፍን ያለ ነው በአማራ ሚዲያ ሴንተር በፌስቡክ አድራሻችን ነው። እያያችሁ ያላችሁ እንግዲህ ሼር እያደረጋችሁ ሌሎችም እንዲገቡ እንታደርጉልን በአክብሮት እንጠይቃለን። ውይይታችንን ጀምረናል። መጀመሪያ የውይይት የተሳታፊዎችን ላስተዋውቃችሁ። ዶክተር አረጋ ሂላቱ የሞንሽልን የአማራ ድርጅት ሊቀመንበር ናቸው። እንደዚሁም ደግሞ በአማራ ሚዲያ ሴንተር የውይይት ፕሮግራማችን የተገኙ በወቅታዊ ጉዳዮች ላይ ሀሳባቸውን ያካፍሉናል። ሌላው ዶክተር አበበ ካሳሁን ናቸው። ብዙዎቻችሁ ታውቋቸዋላችሁ፣ ሐኪም ናቸው፣ እንዲሁም ደግሞ አክቲቪስት ናቸው። በወቅታዊ ጉዳዮች ላይ በአማራ ጉዳዮች ላይ በፌስቡክ ገጻቸውም ሆነ እንዲሁም በሚዲያ እየተገኙ የተለያዩ ማብራሪያዎች ይሰጣሉ። ሸንቁት ሁላችሁ ታውቃላችሁ፣ በተደጋጋሚ በአማራ ሚዲያ ሴንተር እንግዳችን ነው። የሶፍትዌር ባለሙያ ነው። እንደዚሁም ደግሞ በፖለቲካችን በወቅታዊ ጉዳዮች በኢትዮጵያም በአማራ ፖለቲካ ችን የተለያዩ ሀሳቦችን ይሰጠናል። በዛሬው ሶስት አጀንዳዎችን መርጬ ሀሳባቸውን እንዲያቀርቡ እንጋብዛቸዋለሁ። እስከ ፕሮግራማችን ፍጻሜ እንድትከታተሉ የምጋብዛችሁ መልካም ሞላ ከአማራ ሚዲያ ሴንተር ነው። የዛሬው የውይይት አጀንዳዎችን ላስተዋውቃችሁ። ሶስት አጀንዳዎችን ይዘናል። በኢትዮጵያ ፖለቲካ ወደ ደቡብ ሄደን ደቡብ አሁን እየተፈጠረ ያለው ደቡብን የመመታተን የፖለቲካ አጀንዳ ከኢትዮጵያ ካለው ከነባራዊ ሁኔታ ጋር እንዴት ይታያል በሚል እንደዚሁም ደግሞ አሁን ላይ ሁኔታዎች እየተካረሩ የመጡበት የአባይ ግድብ በኢትዮጵያና በግብጽ መካከል እየተካረረ ያለው ወቅታዊ ሁኔታ ምንድን ነው በሚልና በመጨረሻ የምናነሳው የሰኔ 15 የፖለቲካ ክስተትን አስመልክቶ የፕሮግራማችን እንግዶቼ ያላቸውን ሀሳብ እንዲያጋሩን የምናነሳቸው ይሆናል። እንድትከታተሉን በአክብሮት እንጋብዛለን። የአማራ ሚዲያ ሴንተር በዩቲዩብ አማራ ሚዲያ ሴንተር፣ እንደዚሁም በፌስቡክ አድራሻችን አማራ ሚዲያ ሴንተር ወይም የአማራ ሚዲያ አገልግሎት በሚል እየተላለፈ ይገኛል። የአማራ ሚዲያ ማዕከልን ደግሞ መደገፍ ለምትፈልጉ የጎፈንድሚ አድራሻ አለን። አማራ ሚዲያ ሴንተር ሰፖርት 2020 በሚለው በጎፈንድሚ አድራሻችን ገብታችሁ የቻላችሁን ያክል እንድትደግፉን በአክብሮት እንጠይቃለን። ወደ ውይይታችን እንሄዳለን። እንግዲህ በመጀመሪያ የምናነሳው አሁን ላይ እየተካሄደ ያለው በተለይም ደግሞ በኮሮና ምክንያት ምርጫና የቤትና የሕዝብ ቆጠራ መሻገር ወይም ደግሞ መተላለፉ መራዘሙ ይታወቃል። ይህ ቢሆንም ግን በደቡብ የሚካሄደው ደቡብን የመከፋፈል ወይም ደግሞ ደቡብን አፍርሶ በተለያዩ ዞኖች እና በተለያዩ ክልሎች የማዋቀሩ ስራ ቀጥሏል። ይህ እንግዲህ በአንድ በኩል አነጋጋሪ ነው። ሀገሪቱ በአስቸኳይ ጊዜ አዋጅ በኮሮና በሽታ ምክንያት ማለት ነው ምርጫና ወይም ደግሞ እንደዚህ በአጠቃላይ የሚካሄዱ ሀገራዊ ጉዳዮች በተፈኑና በተራዘሙበት ጊዜ እንደዚህ ደግሞ በተመሳሳይ መልኩ ደቡብ ውስጥ ክልሎችን የመፍጠር ወይም ደግሞ ልዩ ዞኖችን በማደራጅ ተደርጎ ያ ስራ ቀጥሏል። እንግዲህ ጠቅላይ ሚኒስትር አብይ አህመድ በዚህ ሁለት ዓመት ውስጥ ከተሾሙ በኋላ ፓርቲያቸው በዋነኝነት ሲያቀነቅን የነበረው ኢትዮጵያን አንድ የማድረግ የኢትዮጵያን አንድነት የማጠናከር ነው። ነገር ግን ወደ ተግባር ሲታይ የአብይ መንግስት ደቡብን የመከፋፈል ወይም ደግሞ ደቡብን የመበተን ሴራውን ያንን በፍጥነት በሰራበት መንገድ ሌላ ነገር መስራቱን እኔ በበኩል ይጠራጠራለሁ እና እስኪ በዚህ ጋር ሀሳባችሁን እንድትሰጡኝ መጀመሪያ ወደ ሸንጉሌ የደቡብ ክልል መከፋፈል የደቡብ ክልል በአራት ክልሎች እና በአንድ ልዩ ዞን ነው የያዙት። በእንደዚህ አይነት ሁኔታ መከፋፈል በኢትዮጵያ ፖለቲካ ጋር የሚያመጣው ተጽዕኖ ምንድን ነው ብለህ ታስባለህ? ሸንቁ ወደ አንተ ነው የሚመጣው። እሺ፣ አመሰግናለሁ። መልካም። እንግዲህ ያለፉትን 30 ዓመታት ስናይ የኢትዮጵያ ሕዝብ ወያኔ ባዋቀረው የክልል አከላለል መሰረት አገር የለው። ለምንድን ነው ሀገር የሌለው? የኢትዮጵያ 87 ነገድ ነው ይባላል። ክልሎቹን በሰባት ነው የከፈላቸው ወያኔ። እነዚህ ሰባት ክልሎች ሲያዋቅራቸው ለራሱ ጥቅም እንዲመች አድርጎ ነው። ማሳያ የሚሆነው የሐረሪ ክልልና የኦሮሚያ ክልል። ኦሮሚያ እጅግ በጣም ብዙ የሆነ ነገድ ያለበት ለአንድ ነገድ ጠቅለው ከሰጡ በኋላ የኦሮሚያ ህገ መንግስት የሚባለው ሲታይ የሚያወራው ኦሮሚያ የሚባለው ሀገር ወያኔ አላግባብ ለአንድ ነገድ የሰጠው ክልል የኦሮሞ ነው ብሎ ነው። ሐረሪ የሚባለውን ክልል ደግሞ ስናየው ሐረሪ በዛ ሰዓት 30 ሺህ አይሆንም
በዛ ሰዓት አማራ ከመቶ ሺህ በላይ ኦሮሞ ከመቶ ሺህ በላይ ነበረ በዛ በሐረር ማለት ነው ግን ወያኔ ለሐረር ይብሎ ነው የሰጠው 30 ሺህ ለማይሆን ማለት ያ ማለት ምንድነው እሱ ብቻ ሳይሆን አማራው ሙሉ ለሙሉ ከአስተዳደራ ወጥቶ ለኦሮሞውን ጥንሽ ጨምራ አድርጎ ሐረርን እንዲያስተዳድሩ ያደረገው ሐረሪዎች በዋናነት ከጥሎ ኦሮሞዎች ናቸው። እንግዲህ ኢትዮጵያ ክልሎቹ የክልሎቹ ህገ መንግስት ሲታይ በወያኔ አወቃቀር መሰረት እያንዳንዱ ክልል የሚለው ለምሳሌ ጋምቤላ ብንሄድ የጋምቤላ ህዝብ ነው የሚለው ክልሉ ማለት ነው። ቤንሻንጉል ብንሄድ የቤንሻንጉል ነው የሚለው የቤንሻንጉል ህዝብ ነው የነገዱን ነው የሚለው። ወራዝ የኢትዮጵያ ህገ መንግስት ስናየው የኢትዮጵያ ህገ መንግስት የሚለው የኢትዮጵያ መሬትና ሀብት በሙሉ የኢትዮጵያ ህዝቦች ነው ማለት ራሱ የክልሎቹ አከላለልና የክልሎቹ ህገ መንግስትና የኢትዮጵያ ህገ መንግስት የሚቃረን ነው። ያ የሆነበት ምንድነው? ለምሳሌ ኦሮሚያ የኦሮሞ ነው ካለ የኢትዮጵያ መሬትና ሀብት በሙሉ የኢትዮጵያ ህዝቦች ነው ማለት ብለን ካል ምንድነው የሚሆነው? ሌላው ነገድ ለምሳሌ በኦሮሚያ ወደ 35% 40% የሚጠጋ ሌላ ነገድ አለ። ያ ሌላው ነገድ አገር የለውም ማለት ነው። ጋምቤላም ስንሄድ እንደዛው ነው፣ ቤንሻንጉልም ስንሄድ እንደዛው ነው፣ ሐረሪም ሳይቀር ማለት ነው። ወይራዛ አሁን ደቡብ ላይ ስንሄድ 56 ነገዶች ነበር አንድ ላይ ጨፍልቆ ክልል ያላቸው። 56 ነገድ ሲጨፈልቅ አንድ ላይ ሲቆጥራቸው አማራን አልቆጠረም። አማራው ግን ከብዙ ነገዶች ቁጥር ያነሰ ቁጥር አልነበረውም በደቡብ ማለት ነው በዛም ሰዓት። ሶ ደቡብ ሲከለል ራሱ በተንኮል ነው የተከለለው። ወያኔ 56 ነገዶችን አመጥቶ አንድ ላይ ሲጨፈልቃቸው አንድ ክልል ነው ብሎ ሲል ካልኩሌሽኑ ቀመሩ የነበረው ምንድነው? ለኢትዮጵያኖች በደቡብ ይኖሩ ለነበሩ ኢትዮጵያኖች ለተለያዩ ነገሮች አገር መፍጠር ወይም ክልል መፍጠር ሳይሆን እንዴት አድርጌ ነው እነኚህን ጨፍልቄ የምገዛው? ልክ ሐረሪ 30ሽን ክልል ብሎ ካለ በኋላ 56 ነገዶችን ክልል ብሎ ያሰበበት ቀመሩ እንዴት አድርጌ ነው ገዛ ለመግዛት የሚመቸኝ ብሎ ነው ይሄንን ያዋቀረው የነበረው። በደቡብ ከፍተኛ የእርስ በርስ መናቆር ነበረ። ለምን? ሆን ብሎ ወያኔ አንድኛውን ነገድ ወደፊት ይስባል፣ አንድኛውን ነገድ ወደኋላ ይገፋል። በስልጣን አደራደሩ ላይ የሱን ጥቅም በሚያስጠብቁለት መልክ ነበር ሲያካሄድ የነበረው ማለት ነው። ይሄ ቅራኔ ልክ አብይ ወደ ስልጣን ሲመጣ አንድ ነገር ይዞ ነው የመጣው። ይሄ ምንድነው? ኦነጋውያኖቹ በተለይ ነጅዋር የሲዳማውን ብሔረተኛና አክራሪ የመገንጠል ስሜት ያለውን እኛ ካንተ ጎን ነን፣ ስለዚህ ራስህን ክልል አድርግ የሚል ጥያቄ ሲያቀርቡ በወላይታዎች ላይ ያን ሁሉ ጭፍጨፋ አክራሪ ሲዳማዎች እንዲያደርጉ ነጅዋር ሲያደርጉ የማጽዳት ዘመቻ ብለው እርምጃ ሲወስዱ ከዚህ ጀርባ የነበረው የኦነጋውያን አስተሳሰብ ነው፣ የኦህዴዳውያን አስተሳሰብ ነው። ሰሞኑን ሰምታችሁ ከሆነ በቀለ ገርባ እያንዳንዱ ነገድ ክልል ይሁንና ሌሎቹን ነገዶች ያጽዳ ራሱ። ምን ማለት ነው? 87 ብሔረሰብ አለ። አሁን ደቡብን እንኳን 56 ቦታ ከፍለን 56 ክልል ብናደርገው 56 ሲደመር አሁን ያለው 7 ስንት ነው የሚሆነው? 63 ወይ 64 ክልል ነው የሚሆነው። ሌላው ነገድ አሁንም አገር የለውም። በነበቀለ ገርባ አባባል ምንድነው? መጸዳት አለበት፣ ወይንም ደግሞ በነሱ ህሳቤ ሌላው መዋጥ አለበት። እና ደቡብ ኢትዮጵያ ላይ እየተከናወነ ያለው የነገድ ይሄ የመርዘኛ የሆነው የነገድ ፖለቲካ ወያኔ ሻቢያ ኦነግ አምርተው የዘሩት ያአመለካከት ነው። ያአመለካከት አግራቤታ ብሶበት አሁንም ሌላውን ነገድ እስከ ማጽዳት ድረስ አሁን ሲዳማ ክልል ሲሆን ሌላውን ነገድ ያጸዳል ማለት ነው። ሌሎቹም ዞኖች ክልል ሲሆኑ ሌላውን ያጸዳሉ ማለት ነው። ያ ማለት ምንድነው? ኢትዮጵያ ውስጥ ትርምስ ነው የሚመጣው። ምንድነው ምን ሊያስከትል ይችላል አልሽ? ኢትዮጵያ ውስጥ ከፍተኛ ትርምስ ነው የሚያመጣው። ኢትዮጵያም እንደ ሀገር ለመቀጠል ከፍተኛ የሆነ አደጋ ውስጥ ነው የገባችው። እና አብይ ግን ይሄንን አሁን አብይም ጆዋርም ነበቀለ ገርባ ተስማምተው በደስታ ነው ይሄንን ያደረጉት። አብይ ሰምታችሁታል፣ የዲሞክራሲ ማሳያ ነው የሚለው። እነ ጆዋር የድላችን ውጤት ነው የሚሉት። ስለዚህ እኔ ምንድነው
ከዛው ከወያኔ የተቀዳ የተንኮልና የካንሰር አመለካከት አሁን ብሶበት እንደውም ሌላው ነገድን ሰፋ ብሎ እንኳን ደቡብ ላይ 56 አንድ ላይ ሲኖር ተቻችሎ ይኖር የነበረውን አሁን ዞኖቹ ያንዳንዳቸው ክልል ሲሆኑ አንዱን ሌላው ለማጽዳት ከፍተኛ አደጋ የመጣበት ነው ያለው። በዚህ ድንዛዜ ውስጥ ደግሞ የደቡብ ምሁራን የሚባሉት ተሳታፊ መሆናቸው በጣም ያሳዝናል። ዞሮ ዞሮ ግን አጠቃላይ ሂደቱ ኢትዮጵያን ወደ ባሰ ማጥ የሚከት ነው። አመሰግናለሁ። መልካም አመሰግናለሁ ሸንቁጥ። ዶክተር አበበ ወደ አንተ ልምጣስ። የኦሮሞ ፖለቲከኞች አብዝተው የደቡብን መበታተን ወይም የደቡብን መከፋፈል አብዝተው በተለይ እንደዚህ አክራሪ የኦሮሞ ፖለቲከኞች የሚባሉት አብዝተው የፈለጉበት ምክንያት ምንድን ነው? Thank you እንግዲህ ሸንቁጥ እንዳነሳው ምንድነው ነገሩ መጀመሪያ ወያኔ ስልጣን በያዘ ጊዜ የኢትዮጵያን ህዝብ ከፋፍሎ አዳክሞ ለመዝረፍና ለመግዛት የተጠቀመበት ስልት ነው። ወያኔ ሳያስበው ስልጣን ወርዳል የሚል ግምት አልነበረው። ኢትዮጵያን ለዘላለም ከፋፍሎና አዳክሞ የኢትዮጵያ ህብረተሰብ በጋራ ቆሞ በጋራ ችግሩ ላይ እንዳይቆም አድርጎ ለመግዛትና ዘርፎ ያው በሀገሪቱ እነሱ ምርጥ ዘሮቹ ነው ሌላው ተበዳይና የነሱ አገልጋይ ሆኖ እንዲቀጽል ታስቦ የተሰራ ነገር ነው። የክልል እንትን አመሰራረት ምክንያቱም ህዝባዊ አልነበረም። ምክንያቱም እነመለሰ በነፍስ ወከፍ የሰሩት ነው። ማንም ህዝቡ አልተጠየቀም አልተማከረም። ልክ ኮሎኒያሊስቶች አፍሪካን የተቀራመቱበት አይነት ነው። ይሄ ደንበኛ ብሪቲሾችም ፈረንሳዮችም የአፍሪካን ህዝብ ከፋፍለውና አዳክመው እርስ በርሰው አጣልተው በትንሽ ጦር በትንሽ ኃይል ሊገዙት የቻሉበት ስልት ነው። ይሄን ስልት ወያኔ ደግሞ በኢትዮጵያ ህዝብ ላይ ተጠቅሞበታል፣ ዘርፎታል። ኢትዮጵያን ህዝብ ባዶ አስቀርቶ ይሄን ነገር የኢትዮጵያ ህዝብ ይረዳዋል። ነገር ግን አንፎርቹኔትሊ የፖለቲካ ኃይሉ ያለው በጽንፈኞች ነው። ኢህአዴግ አልተቀየረም። ኢህአዴግ በለውጥ ሰበብ በሚመጣበት ጊዜ ስልጣን የህዝብ አይደለም የሆነው። ስልጣን ከወያኔ አልፎ በሌላ ጽንፈኞች በኦሮሞ ጽንፈኞች እንዲተካ ነው የተደረገ። ሆን ብሎ ይሄ በደንብ የተቀነባበረ ስልት ነው። አብይ ኢትዮጵያ ኢትዮጵያ እንዲል እና ሌላውን ህዝብ እንዲያጭበረብር፣ ነገሩ ግን ከጀርባ ግን ተመሳሳይ ህዋት ያደርገው የነበረውን የትግራይን የበላይነት እነሱም የኦሮሞውን የበላይነት ለማስጠበቅ የተጠቀሙበት ስልት ነው። አንፎርቹኔትሊ አብይ ሌላውን ቀሪውን የኢትዮጵያ ህዝብ ሊያሞኘው ችሏል። ምክንያቱም የኢትዮጵያ ህዝብ በጣም ተጎድቶ ስለነበር በወያኔ ተበድሎና እንሲል ስለነበር አብይን የሚያድነው ነው የመሰለ። በዛን ጊዜ በስሜት ብቻ አብይን ደግፎ እንደገና ራሱ ሰለባ ሊሆን በቅቷል። አሁን የኦሮሞ ጽንፈኞች የሚያደርጉት ምንድን ነው? ይሄን ክልል በማፈራረስ ዞን በማድረግ የግድ እነዛን ዞኖችን በሚቀጥለው ያስገደዱ በኦሮሞ ሰማል ሰማል ወደ ኦሮሚያ ክልል ለማስገባት የሚጠቀሙበት ስልት ነው። አሁን እነሱም ያስቡት ምንድነው? በኦሮሚያ ክልል ጠቅለለው ሌላውን ኢትዮጵያዊ በኦሮሚያ ክልል የሚኖረውን እንደ ሁለተኛ ዜጋ ያድም ቀደም ሸንቁጥ እንዳነሳ አዛን ኢትዮጵያን ማንኛውም ኢትዮጵያዊ በማንም ክልል የመኖር ሀገሪቱ በመታቀርበው ጥቅም የመሳተፍ እሱም እንደ ዜጋ ለሀገር የሚገባውን ማድረግ ነበረበት። ያ አይደለም እየተደረገ ያለው። ይሄን ወያኔ በነበረበት ጊዜ ሌላውን ህዝብ ሁለተኛ ዜጋ አድርገው የህዋት አባል ያልሆነ እንኳ ትግርኛ ተናጋሪ የፈለገውን ነገር ሲያደርግ የኢትዮጵያ ህዝብ አይቷል። አስረው በግል ደረጃ የትግራይ ልጆች ያስሩ ነበር ሰው። ይሄ በደቡብ አፍሪካ አፓርታይዶች ያደርጉት የነበረ ስራ ነው። አሁንም እዚህ ሰሜን አሜሪካ ውስጥ የሚደረግ ጥቁሮች ላይ የሚደረገውን ችግር ታያላችሁ። ይሄን በተግባር ህዋት ሲያደርግ የነበረ ነገር አሁን ደግሞ የኦሮሞ ጽንፈኞች የሚያደርጉት ነው። ምክንያቱም አሁን ወያኔ ከከለለው የአማራ ክልሎች ከ15 ሚሊዮን በላይ አማራ ይኖራል። የ15 ሚሊዮን አማራን መብት ነፍገው አማራ ምንም መብት እንዳይኖረው አድርገው እየሰሩ ያሉበት ሁኔታ ነው። አሁንም ይሄን
ክልሎችን የማፍረስና ወደ ዞን የመቀያየር ስልት ታላቋን ኦሮሚያ ከመመስረት አንጻርና ሌሎችን ጎሳዎች ከመዋጥ የመጣ የተስፋፊነትና የፋሽስት ዓላማ ነው። ይህን ተግባር ደግሞ ወያኔ ሞክሮት የነበረ ነው። ለምሳሌ ቅማንቶችን በማደራጀት ቅማንትን ክልል አድርጎ ቅማንቶች ከትግራይ ጋር ነው መኖር የምንፈልግ እንዲሉ ትልቅ ተንኮል ይሰራል። ይህን ተንኮል በሚሰራበት ጊዜ በአዴን ራሱ ተባባሪ ሆኖ ጎንደር አካባቢ የቅማንት የወያኔ ደጋፊዎች አምስት በላይ የወታደራ ማሰልጠኛ ከፍተው ሲያሰለጥኑ ተባባሪ ሆኖ ሲሰራ የነበር በአዴን ራሱ ነው። አሁንም ይሄን ነገር በሚሰሩበት ጊዜ በአዴን ሆን ብሎ ስልጣን በኦሮሞ ጽንፈኞች ሁሉ እንዲገባ ለምሳሌ ለውጥ መጣ ወያኔን አስወገድ ወያኔ ትግራይ ተደበቀች ይላል። እንዴት ነው አንድ ከተከፋፈለ ስልጣን ሸር መደረግ ነበር? ግን ምንድነው የሆነው? በኦሮሚያ ጽንፈኞች እንዲያዝ ይሄ ሆን ተብሎ በአዴን ያደረገው አብሮ ተባባሪ ነው። የኦሮሞ ጽንፈኞች አብይን ከፊት አስቀምጠው ኢትዮጵያ ኢትዮጵያ ይላሉ። ሌሎችን ግን በደቡብ ክልል የሚኖሩ ጎሳዎችን በመበጣጠስ በዞን በጎሳ በመከፋፈል በሚቀጥለው እነሱን ለመዋጥ የሚደረግ ይሄ ደንበኛ ተስፋፊነት ፋሽስታዊ ተግባር ነው። ጨርሻለሁ። ቴንክ ዩ። አመሰግናለሁ ዶክተር አበበ። ዶክተር አረጋኝ ሶስተኛ ጥያቄ ወደ አንተ ነው የሚመጣው። እንግዲህ አሁን ከሁለት ዓመት በፊት ያለውን ሁኔታ ስናየው ኢትዮጵያ ካልተበተነች የኦሮሞ ጥያቄ አይመለስም እያሉ በየአደባባዩ ሲናገሩ የነበሩት ኢትዮጵያ ካልተበታተነች የኦሮሞ መልስ ጥያቄያችን ምላሻችን ምንም ነገር ወይም ደግሞ የኦሮሚያን እንደ ሀገር ካላቆምን የኦሮሞ ህዝብ ጥያቄ መልስ አያገኝም ሲሉ የነበሩ ኃይሎች አሁን ስልጣን ላይ ናቸው ያሉ። ከእነሱ ውጭ ደግሞ ከወያኔ ጋር ሲሰሩ የነበሩ የኦህዴድ ባለስልጣናትም ከዚህ በፊትም ዶክተር አብይ ወደ ስልጣን ከመምጣታቸው በፊትም ደቡብ እንዲበተን ይፈልጉ ነበር እና አባዱላ ሁልጊዜ ወሬያቸው ይሄ ነበረ፣ ደቡብን መበታተን። ምክንያቱም ደግሞ ከሁለት ቦታዎች በስተቀር አብዛኛው የደቡብ ክልል ቦታ ለኦሮሚያ አዋሳኝ ነው። እንግዲህ ይህ የሚያሳየን እንግዲህ ተገንጣይ የሚባሉት ወይም ደግሞ ኦሮሚያ ኩ ኢትዮጵያ ሲሉ የነበሩ ሰዎች እና እንደዚሁም ደግሞ አንድ ኢትዮጵያ የሚሉት የነ ዶክተር አብይ ልክ ወደ አካሄድ ሲመጣ ተመሳሳይ ሆኖ እናገኘዋለን። ይህንን ነው እንዲያዩልኝ የፈለጉት። በአክራሪ ኦሮሞ ብሔርተኞች እና አሁን ደግሞ ብልጽግና የተባለው የኢህአዴግ አካሄድ ሲያዩት ያለው ልዩነት ምንድን ነው ብሎ ያስባሉ? መልካም፣ በጣም ቆንጆ ጥያቄ ነው ያነሳሽው። ወንድሞቼ ሸንቁጥና ዶክተር አበበ ባሉት ሙሉ በሙሉ ስማማለሁ። ኢትዮጵያ ውስጥ ያው ዜግነት የለም። ዜግነት ከጠፋ ያው የወያኔ ኢህአዴግ መንግስት የሚኒሊክን ቤተ መንግስት ከተቆጣጠረ ጀምሮ ኢትዮጵያ ውስጥ ዜግነት የለም። ወንድሞቼ ሄደውበታል፣ ወደዛ አልገባም። እነዚህ አሁን በለውጥ ኃይል ተብሎ ኢህአዴግ ስሙን ቀይሮ አነጋገሩን ቀይሮ እኛን በሚያጭበረብር መልኩ ያው የሄዱበት መንገድ ነግረውናል። እኛ ለስማማ እንደው ብዙ ጊዜ ከመጓጓት እና ጠለቅ ብለን አለማየት ነው እንጂ አብይ ስልጣን ላይ ሲወጣ ሲጀምር ጀምሮ ብዙ የአመራር ግድፈቶችን ያሳየን ሰው ነው። አድሏዊ እንደሆነ አሳይቶናል። ኦሮሚማ መደመር የሚሉት ርዕዮተ ዓለሞች የብልጽግናና የኦሮሞ አክራሪዎች አሁን የያዙት ርዕዮተ ዓለም የኦሮሞን የጦርነት ታሪክ የወራሪነት ታሪክ አስታኮ ይዞ የመጣ ነው። መደመር በውስጡ የገዳ ሲስተምን የያዘ ነው። በውስጡ ሞጋሳ ተብሎ የሌሎችን ማንነት የሚገል የሌሎችን ማንነት የሚያጠፋ ስርዓት ላይ ተመስርተው እየሄዱ ነው። ስራ አቁመው አያውቁ። ዶክተር አብይ
ለኢትዮጵያውያን ኢትዮጵያዊነትን አንድነትን መተባበርን እየሰበከ ሲያዳላና ያለ አሁን የሲዳሙ ጉዳይ ነው። አሁን የሲዳሙን ከደቡብ ወጥቶ ክልል መሆንን የዲሞክራሲ መገለጫ ህዝቦች የራሳቸውን እድል የራስ የመወሰን መብት ብሎ ይነግረናል። ዞር ብሎ ደግሞ አዲስ አበባ ውስጥ የህዝቦችን ራስን በራስ የማስተዳደር መብት ጥሶ አንድ ኦነጋዊ ከኦሮሞ ክልል አምጥቶ ኢትዮጵያ አዲስ አበባ ህዝብ ላይ ጭኖ የአዲስ አበባን ህዝብ ራሱን እንዳይመራ ያደረገ ባንድ ምሽት ህግ እየቀየረ የፈለገውን የሚያደርግ ነው። አሳዛኙ ምንድነው? በአሁኑ ሰዓት ኢትዮጵያ ለኢትዮጵያውያን ጥቅም በመተርበት መንገድ የሚደረግ ሳይሆን ቁንጮ ላይ የተቀመጠው አመራር ለሚፈልገው ድርጅታዊ ወይም ደግሞ ጠባብ ጥቅም የሚያወል ነው። ቅድም ሸንቆጥ እንደተናገረው ደቡብ ሲዋቀር የወያኔን ቁንጮ ባለስልጣኖች ፍላጎት የወያኔን የትግራይ ወያኔን ጥቅም የተጠበቀ ነው። አሁን ደግሞ ተረኞቹ ጠባቦቹ ብልጽግና ብንለው ኦነጋውያን ብንላቸው ልዩነት የላቸውም፣ የግብ ልዩነት የላቸውም። ሁለቱም ሁሉም ተግባብተው ተናበው እየሰሩ ያሉት ኦሮሚማ እውን ለማድረግ እና በመደመር ስም የሞጋሳና የዚህ የኦሮሞ የትራዲሽናል የወራሪነት ባህልን እውን እያደረጉ ነው። በዚህ በሲዳሞ የሆነውን የዶክተር አብይ ወኪል ሆኖ ይሄንን የደቡቡን መበታተን እየሰራ የነበረው አባዱላ ነው። እንግዲህ ዶክተር አብይ የወያኔ ባለስልጣኖችን የቀንጅቦች ካለ አባዱላ አንዱ የቀንጅብ ነው። ግን አሁን በኦሮሞነቱ የኦሮሞን የመተሳፋት ይዘት ይዞ ወይም ደግሞ አንዱ ወራሪ ሉባ መሪ ሆኖ አባዱላ ደቡብን ሲበትን ሰንብቶ ይሄው ሲዳሙን ክልል አድርጓል። በዚህ አይቆምም። ምክንያቱም ድሮም የወያኔ ህገ መንግስት የችግሮች ሁሉ መሰረት ነው፣ ኢትዮጵያውያንን ዜግነት ያሳጣ ስርዓት ነው፣ እርስ በራሱ የሚቃረን ነው። ቅድም ሸንቁት ጠቅሶታል። ለሐረር ክልል ሰጥቶ ለጉራጌ ወይም ደግሞ ለሀዲያ ወይም ደግሞ ለሌላው በደቡብ ለሚገኙ ትልቅ ቁጥር ላላቸው በዞን ስር ላሉ አካባቢዎች እምቢ ማለት መርሁ ህገ መንግስቱ ይፈቅድላቸዋል። ፍላጎታቸውም ነው። ወያኔ ለራሱ ጥቅም ሲል ሰብስቦ አንድ ላይ ያስቀመጣቸው፣ አሁን ደግሞ ለኦሮሚማ ጥቅም ሲባል ወይም ደግሞ ወደፊት ለሚያደርጉት ወረራ ወይም ደግሞ አስገብሮ ማንነትን የማስቀየር በማንነትን በኦሮሞ ማንነት ለመተካት ለሚያደርጉት የወደፊት እንቅስቃሴ አንዱ ወራሪ ሆኖ ይሄን ያስፈጸመው በአብይ መልእክተኝነት አባዱላ ነው። አዲስ አበባ ላይ ይሄ ነገር እየተፈጸመ ያለው በከንቲባው ነው። ያላንስ ብሎ ጁሃር ደግሞ ያው ይሄንኑ ነገር ከኦነጋውያን ሁሉ ይሄን ሁሉ ተስማምተው የሚያደርጉት ነው። እና ልዩነት የለውም የሚሰሩት ኢትዮጵያን በኦሮሞነት ለመያዝ እና በደቡብ ውስጥ ያላቸውን በጌዲዮ ላይ ያደረጉትን ወረራና ፍጅት በብዙ ሚሊዮን የሚቆጠር ተፈናቃይ የምናስታውሰው ነው። እሱን በክልል ያደርጉት በዞንነት ይጠብቁ ያስቀምጣሉ። አስፈላጊ በሚሆንበት ሰዓት የኦሮሞ በላይነት ተቀብሎ ኦሮሞ ውስጥ እንዲካተት ይደረጋል። ሌሎቹ ሲዳሞ፣ አድያ የሚባሉት ደግሞ በየተራ እንደዚሁ ወደ ኦሮሞ እንዲካተቱና አንድ ላይ ቆመው እንዳይመክቱ የኢትዮጵያን አንድነት
ምክንያት ወይም ደግሞ ምሳሌ እንዳይሆኑ ወደፊት ለምትፈጠረው የኢትዮጵያን አንድነትን ገነባለን ለሚባለው ነገር እንደ አንድ ጥሩ ምሳሌ ሊሆኑ የሚችሉትን አብሮ የመኖርን ደቡብ ተብሎ የተፈጠረውን ማንነት 27 ዓመት የተፈጠረውን ማንነት አሁን መልሶ በማደብዘዝ ለኦነጋውያንና ለኦሮሚማ ለመደመር ፖለቲካ በዛሬው ዓለም መሰረት ይሄን እያደረጉ ነው። ይሄ ለሲዳማ ህዝብ ተብሎ የሚደረግ አይደለም፣ ለኢትዮጵያ ህዝብ ተብሎ የሚደረግ አይደለም። ኦሮሞን በኢትዮጵያ ፍርስራሽ ላይ የኦሮሞን የበላይነት እንገነባለን ለሚሉት ህልማቸው የሚፈጥሩት እንቅስቃሴ ነው። የሚያስፈራው ምንድነው? ይህ ሁኔታ ብዙ ዜጎችን ይሄን ዜጎች ስል አሁን ነፃ ያወጣው ሲዳሞ ውስጥ ሲዳሞ ተራ ዜጋ የሚጠቀም አይሆንም። ከዛ በተረፈ ግን በቤት በንብረት በሰህይወት ላይ አዋሳ ከተማ ሜልቲንግ ፖንት ወይም ብዙ ኢትዮጵያውያን የሚኖሩበት አካባቢ ነው። እናንተ እኛ አይደለሁም እና የኛ አይደላችሁም ተብለው የሚወገዱበትን እና ተባራሪ የሚመጥዎች እየተባሉ ሰከንድ እና ሰርድ ክላስ ሲቲዝን የሚሆኑበትን ሁኔታ በመላ ኢትዮጵያ እያደረጉት ነው። ይሄ ለሀገር የሚጠቅም ነገር የለውም፣ ለህዝብ የሚጠቅም ነገር የለውም። የኦሮሞ ኦሮሚማን አንቺ እንዳልሽው ኦሮሞዎቹ ካሁን በፊት ከለንደን ከአትላንታ ከተለያዩ መድረኮች ይነግሩን የነበረው ኢትዮጵያን አፈራርሰን በኢትዮጵያ ፍርስራሽ ላይ ኦሮሚያን እንገነባለን ነው። ያንን የማፈራረስ ስራ በአብይ መሪነት እየተፈጸመ ነው። ዶክተር አብይ ይሄ ነገር በህዝብ ተጫና ወይም ደግሞ የሲዳሞ ውስጥ ያሉ ኢሊቶች ይሄን ነገር ቀስቅሰው ስላደረጉት የሆነ ነገር አይደለም። የአብይ ፍላጎትና የኦሮሞዎቹ ፍላጎት ስላለ ብቻ ነው። ያ ቢሆን ኖሮ የአዲስ አበባን ህዝብ መብት ተጭኖ በላው ላይ ቁጮ የኦሮሞ አክራሪ አይሾምም ነበር። ወይም ደግሞ ሶማሌ ጦር ልኮ የዚያን የወያኔን ቀኝ እጅ የነበረውን ሰው እና ለአብይ መንግስት ተቃራኒ ሆኖ የቆመውን ሰው ሄዶ በዛ መንገድ ወያኔዎች እንደሚሉት ህገ መንግስቱን ጥሶ ከስልጣን አውርዶ እስር ቤት አስቀምጠው ነበር። ማድረግ የሚፈልገው ቦታ በጭካኔና በከፍተኛ ዱላ ማድረግ የሚፈልገውን ያደርጋል። ማድረግ የማይፈልገው ቦታ ደግሞ ዲሞክራሲ ነው፣ የህዝቦች ራሳቸውን በራሳቸው ማስተዳደር አለባቸው የሚል የዲሞክራሲ ጭምብል ለኛ እየተናገረ የኦሮሞን ፍላጎት የኦሮሞን የወደፊት የበላይነት የመገንባቱ ስራ ላይ ተጠምደው ይዘዋል። እነዚህ የ21ኛው ክፍለ ዘመን ሉባዎች ናቸው፣ ወራሪዎች ናቸው። በእውነት ለማናገር ተከፋፍለው በኦሮሚያ ውስጥ የኦሮሞን ዜግነት ተቀባይነት እንዲኖረው ኦልሬዲ እንደ ሀገር እየተንቀሳቀሱ የኦሮሞን ዜግነት እያወሩ ነው። ምን ማለት ነው? በኦሮሞ ውስጥ ቅድም ሸንቁጥ ያለውን ከፍተኛ ቁጥር ያለውን ከሌላ ብሔረሰብ የመጣውን ሶሳይቲ የኦሮሞን ማንነት ተቀበል ወይም ደግሞ መጤ ነው ውጣ፣ ይሄ በሞጋሳ ስርዓት የሚከተሉትን ፖሊሲ እያደረጉት ነው። በአዲስ አበባ የምናየው ነው። መሬት እየተሸነሸነ ነው። መሬት እየተዘረፈ ነው። በአንድ በኩል ለኮሮና ቫይረስ ይባላል፣ በሌላ በኩል ግን በዚህ በኮሮና ቫይረስ ስርዓት ውስጥ እያለን ቤቶች ይፈርሳሉ። ቤተሰቦች መሄጃ የላቸውም። ወሎ የኛ ነው ነው፣ ጎጃም የኛ ነው ነው፣ ድሬዳዋ የኛ ነው ነው፣ ሀረር የኛ ነው ነው፣ አዲስ አበባ በሙሉ የኛ ነው ነው። ኢትዮጵያ ውስጥ አለ የሚባል ሀብትና የኢትዮጵያ ሕዝብ ሀብት የፈሰሰበት ንብረትና ለምቦታ በሙሉ የነሱ እንዲሆን ነው የሚፈልጉት። እና ይሄ በእውነት ግንጥል አድርገን ልናየው አይገባም። የኢትዮጵያ ሕዝብ ጠላትና ወዳጁን መለየት አለበት። ይህንን ስል የኦሮሞን ሕዝብ ወይም የትግራይን ሕዝብ ለማለት አይደለም። እንደ ማንኛውም ምናልባት በሌሎች ላይ እንደ አማራው ባለው ላይ የደረሰው ዱላ ከፍተኛ ቢሆንም በመጨረሻ ወያኔ ጠቀምኩት የሚለውን የትግራይ ህዝብ የሚጠቅም ነገር ከወያኔ አይገኝም።
ከነዚህም የኦሮሞ ጠባቦች ለኦሮሞ የሚጠቅም ነገር አይገኝም። የሚገኘው ምንድነው? ህዝብን ማተራመስና መጨረሻ ላይ አብሮ መጠፋፋትና ወደማንፈልገውና ወዳልታሰበ የጭፍጨፋ ዘመን ራሳችንን እያወረዱ ነው። አገር እያበላሹ ነው። አገር እያጠፉ ነው። ይሄንን መልሶ ከዚህ ጉርጓድ ውስጥ ከዚህ ማጥ ውስጥ ከዚህ ቅርቃር ውስጥ ለመውጣት ረጅም ትግል የሚጠይቅና ብዙ ትውልዶችን የሚያበላሽ ብዙ ደም የሚያፈስ የብዙ ህይወትን የሚቀጥፍና የብዙ ህይወትን የሚያበላሽ መተራመሻ ጊዜ እየፈጠሩን ነው። ይሄንን ነው ማለት የምችለው። መልካም ድምጽ የለም። አመሰግናለሁ ተባረከኝ። ተመካቾቻችን የተከታተላችሁ ድምጽ ከአማራ ሚዲያ ማዕከል እየተላለፈ የሚገኘው በወቅታዊ ጉዳዮች ላይ ያተኮረው ውይይት ነው። የደቡብ ፖለቲካ ወይም የደቡብ መበተን በኢትዮጵያ ፖለቲካ ጋር የሚያመጣው ተጽዕኖ ወይም ደግሞ ለውጥ ምንድነው በሚል ከሌሎች ጋር እየተወያየ እንገኛለን። አማራ ሚዲያ ሴንተር በሚለው በፌስቡክ አድራሻችን ነው እየተላለፈ የሚገኘው። ወደ ዩቲዩብ እንወስደዋለን። ሼር ያደረጋችሁ ለሌሎች እንድታስተዋውቁ በአክብሮት እንጠይቃለን። የአማራ ሚዲያ ማዕከልን ለመደገፍ ለምትፈልጉ ደግሞ የጎፈንድሚ አድራሻለን። አማራ ሚዲያ ሴንተር ሰፖርት 2020 በሚለው የጎፈንድሚ አድራሻችን ድጋፍ እንድትሆኑን በአክብሮት እንጠይቃለን። ወደ ውይይታችን እንመለሳለን። እንግዲህ የኦሮሞ ፖለቲከኞች የደቡቡ ጉዳይ በአክብሮት ያሉበት ምክንያት አላቸው። አንደኛው ምክንያታቸው ደቡብ ክልል ፈርሶ በአቅራቢያቸው ያሉ ወይም ደግሞ በእነሱ በድንበር በኩል ያሉ አካባቢዎቹን ሲወጡ በእነሱ በአሲሚሌሽንም ሆነ በሌላ ጉዳይ ሲይዙ ነው። ይህንን ስናደርግ ብቻ ነው አቢሲኒያውያንን መገዳደር የምንችለው ብለው ያምናሉ። በተለይም ደግሞ ተገንጣዮች የኦሮሚያን መገንጠል ወይም የኦሮሚያ ሪፐብሊክን መመስረት የሚፈልጉ ሰዎች የሚያስቡት አንደኛው ይህንን ነው። ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ኢትዮጵያን አንድ አድርጌ ወስዳለሁ ኢትዮጵያ በሚለው አጠቃላይ ኢትዮጵያ በሚለው መርሃቸው ይታወቃሉ። ተግባር ላይ ግን ስናያቸው ያ ይሆን አይደለም። በተለይም ደግሞ ባለፉት ሁለት ዓመታት ስናይ 1 ሚሊዮን የጌዲዮ ህዝብ ተፈናቅሏል። መፈናቀል ብቻ ሳይሆን የተለያዩ ቀይ መስቀልና ሌሎች እርዳታ የሚወስዱ ድርጅቶች እንዳያገኟቸው በኦነግ ነው ተዘግቶ ነበረ። የተፈናቀሉ ሰዎች ምግብ እንዳያገኙ እንኳን ተዘግቶባቸው ነበር መንገድ። ይህንን ምንድን ነው የሚያሳየው? ቀጥታ የዘር ማጥፋት እየተፈጸመ እንደነበር ነው። ጋዜጠኞችም ወደዛ መግባት አይችሉም ነበር። የተለያዩ ነገሮች ሲካሄዱ አይተናል። ያንን ጌዲዮን እንደ ምሳሌ አይተን አሁን የሚፈጠረው ምንድን ነው የሚለውን እያየን እንገኛለን። ቸንቁ እዚህ ጋር እንድታይ የምንፈልገው ምንድን ነው ዶክተር አብይ አህመድ ንግግራቸውና ኢትዮጵያ እያሉ የሚሰብኩትና አሁን እየታየ ያለውን ነገር ወደፊት ምን አይነት ቀውስ ያስከትላል ብለህ ታስባለህ? እኔ በጣም ተስፋ አድርጌው ነበር። ምክንያቱም ኢትዮጵያ ብሎ ሲናገር ያምራል፣ ደስ ይላል። የኢትዮጵያም ህዝብ በጣም ትልቅ የኢትዮጵያዊነት ረሃብ ለ27 አመት ኢትዮጵያ ብሎ ኢትዮጵያን ስሟን በውበት መጥራት እንኳን የሚቀፋቸው እንደመለስ አይነት የረከሱ ሰዎች ማለት ነው። የረከሱ አስተሳሰባቸው የረከሰ ሰዎች ኢትዮጵያን ሲያስተዳድሯት ነበርና እንግዲህ አብይ ኢትዮጵያ የሚለውን ንግግር ሲናገር በጣም ደስ ይል ነበርና እኔ ትልቅ ተስፋ አድርጌው ነበር። መጀመሪያ ይሄን ነገር ደጋግመው ሲናገረው ማለት ነው። ይሆነ ሆኖ ቅድም ሁላችሁም እንዳላችሁት ተግባርና ንግግሩ የተለያየ መሆኑ ብቻ ሳይሆን አንደኛ አሁንም የሚከተለው የነገድ የዛው የነገድ ፖለቲካ ነው። ሁለተኛ አሁንም የሚያስፈጽመው የወያኔን ህገ መንግስት ነው። ሶስተኛ ይሄን ብቻ ሳይሆን እንደውም በከፋና በባሰ ሁኔታ መድሏዊነት አይን ያወጣ ብዙሃንን የሚል በሰው ልጅ ህይወት አስተሳሰብ አንድ ሰው ከብዙሃንም ተወለደ ከትንሽ ነገድም ተወለደ ትንሽ ቁጥር ካለው ነገድም ተወለደ ያ ሰው ሁለቱ ሰዎች ሲታዩ ሰው ናቸው። አንድ ሰው ከጥቁርም ተወለደ ከነጭም ተወለደ ሰው ነው። ስለዚህ ለአንድ ሰው የሚመቸው ሀገር ነው እንጂ መኖር ያለበት ከኋላ ያሉት ነገዶች እየታሰቡ አይደለም መሆን ያለበትና የዶክተር አብይ የከፋ የሚያደርገው
ወያኔ ጀምሮት የነበረውን ወያኔ ጥሎት የነበረውን ህገ መንግስት ክልል አከላለል እና አፈጻጸሙን እንደውም ወደ ውስብስብና ወደ ከፋ ጉዳይ እንዲሄድ ማድረጉ ነው። እሱ ብቻ ሳይሆን ይሄንን የነገድ ፖለቲካ ለመለወጥ ምንም ፍላጎት ሳይሆን እንደውም የበለጠ የተራቀቀ ሪንጀነራይዝድ አድርጎት መምጣቱ ነው። እና የሚያሳዝነው የኢትዮጵያ ህዝብ ውህድ ህዝብ ነው። አብይ ቢታይ አሁን ለምሳሌ አብይ ኦሮሞ አይደለም። ለምሳሌ አብይ አንድ ሰው በእናቱ አማራ በአባቱ ኦሮሞ ሆኖ ኦሮሞ አይደለም ያሰው። ምክንያቱም በምንም ስሌት ሰው ከውህድ ነገድ እስከወጣ ድረስ ያ ሰው ውህድ ነው። ለምሳሌ መለስ ትግሬ አይደለም። ትግሬ መለስ ኤርትራዊና ትግሬ ነው። ኢሳያስ ኤርትራዊ አይደለም። ኢትዮጵያዊና ኤርትራዊ ነው። ግን በፈቃዳቸው ስልጣን ለስልጣን ለመያዝ እና እውነትን በማጣመም አንድኛውን ማንነታቸውን ክደው ሌላኛውን ማንነታቸውን መወጣጫ በማድረግ እውነቱን በማንሻፈፍ የኢትዮጵያ ህዝብ በብዛት እንደነ መለስ እንደነ አብይ እንደነ ኢሳያስ ውህድ ህዝብ ህዝብ ይሄ ውህድ ህዝብ እንደነዚህ አይነት እንደነ አብይ አይነት አስመሳይ የሆኑ ሰዎች አንዴ ኦሮሞ ይሆናሉ። አሁን ለምሳሌ ቢመቸው አብይ አማራም ይሆናል፣ ችግር የለበት። አማራ ኃይል ይኖረኛል፣ በአማራ በኩል ነው ስልጣን ማገኘው ቢል አማራም ይሆናል። መለስም እንደዛው ቢመቸው በኤርትራ በኩል ነው ብሎ ቢያስብ እና ሁኔታዎች ሊደርሺፑ ለምሳሌ መለስና ኢሳያስ ቦታ ሊለዋወጡ ይችሉ ነበር። ስለዚህ የኢትዮጵያ ህዝብ አንደኛ ውህድ ህዝብ ሆኖ ሳለ ልክ እንደነ አብይ እንደነ ኢሳያስ እንደነ መለስ ከብዙ ወገን የተዋለደ ህዝብ ሆኖ ሳለ ሁለተኛም በሃይማኖት የተሳሰረ ህዝብ፣ በባህል የተሳሰረ፣ በጂኦግራፊ የተሳሰረ ቅድም ተብሏል። ለምሳሌ አማራውን ብንወስድ 51% ከአማራ ክልል ውጭ ነው የሚሄደው። ጉራጌውን ብንወስድ 60% ከጉራጌ ክልል ውጭ ነው የሚኖረው። ኦሮሞውን ብንወስድ እጅግ በጣም ብዙ ፐርሰንት ኦሮሚያ ከሚባለው ክልል ውጭ ነው ያለው። ለምሳሌ አማራ ክልል ያለው ትልቅ ቁጥር ያለው የኦሮሞ ህዝብ አለ። ቤኒሻንጉል ብንሄድ ትልቅ ቁጥር ያለው የኦሮሞ ነገድ አለ። ደቡብ እጅግ በጣም ብዙ ቁጥር ያለው የኦሮሞ አለ፣ የኦሮሞ ህዝብ ቁጥር አለ። ሶማሌ ውስጥ የኦሮሞ ቁጥሩ በጣም ብዙ ነው። ምን ማለት ነው? ኦሮሞ የሚፈልገው ኦሮሚያ የተባለ የተለየ የእሱ የሆነ ክልል ሳይሆን የሚፈልገው ኢትዮጵያ የሚባል ሀገር ነው። አማራውም የሚፈልገው የተለየ የእሱ የሆነ ሳይሆን ኢትዮጵያ እንደ ሀገር፣ ቅድም አረጋይ ለመጥቀስ እንደሞከረው እንደ ዜጋ የሚኖርበት ነው ህዝቡ የሚፈልገው። አንድ ሰው ከኋላው ያሉ ነገዶችን እያሰበ አይደለም በደስታ መኖር የሚፈልገው፣ እንደ ሰው ነው መኖር የሚፈልገው። 5 ብሔረሰብም ካለው ተወለደ፣ 50 ሚሊዮንም ካለው ብሔረሰብ ተወለደ፣ ሰው መኖር የሚፈልገው እንደ ሰው ደስተኛ ሆኖ መብቱ ተጠብቆ ነው። አብይ ይሄንን አደርጋለሁ ብሎ ቃል ከገባ በኋላ እያካሄደ ያለው ግን ከወያኔ የባሰ ከወያኔ የወረሰውን አዳብሮት፣ እንደውም ህገ መንግስቱ በህገ መንግስት ነው እነዚህ ክልሎች አሁን የተቋቋሙ። ህገ መንግስቱን ጥሶ ክልሎች አቋቁሙ። ህገ መንግስቱን ጥሶ አሁን ቅድም ሲባል የነበረው የአዲስ አበባ ላይ አስተዳደር ያደርጋል። ህገ መንግስቱን ጥሶ በራሱ መንገድ የነሱን ህገ መንግስት ነው እየጠቀስኩ ያለሁት የራሱን ቦርደር ያወጣል። ህገ መንግስቱን ጥሶ የኢትዮጵያ ውስጣዊ ጉዳዮችን እሱ በሚፈልገው መልክ ልክ ለነገድ ጥቅም በሚያመቸው መልክ እሱ አሁን በሱ ቤት ኦሮሞ ነው ወክሎ ማለት ነው። እንዳልኩት አብይ ኦሮሞን አይወክልም፣ መለስ ትግሬን አይወክልም። አብይ አማራም ሊሆን ይችላል ተነስቶ ነገ ሁኔታው ሲመችለት እና አማራ ጉልበት አለው ሲል። እንደዚህ አይነት አስተሳሰቦች ካንሰር የሆኑ አስተሳሰቦች ከሁለት ተወልደው አንዱን መወገን ኦኬ፣ የኢትዮጵያ ሰው ካልኩሌት ቢደረግ 60% 50% ከሁለት ከሶስት የተወለደ። ስለዚህ ኢትዮጵያ የሚፈልገው ሀገር ነው። አብይ ፌል አድርጓል። ይሄን ደግሞ በቃላት ያን በሚያምር ንግግር የተናገረውና ቃል የገባውን አሁንም ኢትዮጵያ እያለ የሚናገረውን ግን መልሶ ግን ኢትዮጵያኖች ሀገር እንዳይኖራቸው የሚያደርግ አካሄድ ነው እየሄደ ያለው እና አመልካም የሚናገረውና የሚያደርገው ነገር መጋጨቱ ከሚከተለው የፖለቲካ ርዕዮተ ዓለም ከጀርባው ካሉት ኦነጋውያን እንደዚሁም ደግሞ ካነገበው ራዕይ ቅድም ዶክተር አረጋይ ለማስተያየት እንደሞከረው ካነገበው ሊደርስበት ካሰበው ራዕይ ነው። ይሄ ራዕይ ግን ይበለዋል። መለስ ለጥቂት ነው የዳ ነው። ለምሳሌ የትግራይ አክራሪዎች የህወሓት አክራሪዎች ምንድነው ያሉት? መለስ አንተ ዲቃላ ነህ ያን ዲቃላን። አሁን ዶክተር አብይን ምንድነው ያሉት? ያለ ዲቃላ ነው። ዲቃላ ይባል ግን የለም። ሲጀምር
ሰው ያንድ ያዳም ልጅ ነው። ነገዶች የተከፋፈሉት ቋንቋዎች የተከፋፈሉት በራሱ በሰው ልጅ የኃጢያት መንስኤ ነው። ግን ያም ሆኖ ሰው ዲቃላ አይባልም። ከባቄላና ከስንዴል ተደቀለም ሰውዩ ታዳም ልጅ ከሰው ነው የተወለደ። ግን በዚህ በጎሳ አስተሳሰብ ውስጥ ያሉ ሰዎች አብይን አሁን ጠብቀው እሱ ዲቃላ ስለሆነ ነው ያሉ ያሉ። መለስ እንዲቃላ ስለሆነ ነው ያሉ ይሉት የነበረው ምን ማለት ነው? ይሄ አሁን አብይ ሊደርስበት ያሰበው ራዕይ ራሱን ይበለዋል። የራሱ ድርጊትና የራሱ ንግግር መጋጨቱ አንደኛ እኛ ኢትዮጵያ የምንልና ኢትዮጵያን የምንወድ ኢትዮጵያን ሊያመጣ ይችላል ብለን ያሰብን ሰዎች በቃ ይሄ ሰው የውሸታም መሆኑን አወቀ። አንድ ቀድም ላነሳችሁ ጥያቄ ሁለተኛ አሁን እሱ ተሸክሟቸው ኦኬ እነ ጆዋርና አክራሪ ኦነጋውያን አክራሪ ኦህዴዳውያንን ይደርሱበት የሚፈልጉት ግብ ላይ ቀድም ዶክተር አረጋኝ ያስቀመጣቸው ግቦች ላይ ለመድረስ ወስዳለሁ ቢልም ሲመቻቸው አሁንም ይያሉት ነው የአማራ ሴት አቅፎ ማለት እንዴት አድርገው እንደሚሰድዋት አይታችኋል። ሚስቱን እንኳን ማለት ነው እንዴት አድርገው ሴቶቹ እንኳን የሚሉትን ሰምታችኋል። ይሄ ምንድነው? ጭቃ ውስጥ መርዛማ ጭቃ ውስጥ የገባ አስተሳሰብን አጥፍቶ ውሃውን ይሄንን መርዛማውን አጥልሎ አድርቆ ኢትዮጵያ የሚል መሬት ለመሬት ኦኬ መልካም አስተሳሰብ ለመዝራት እግዚአብሔር እድል ቢሰጠው መልሶ አበላሽቷል። ልክ መልስ እንዳበላሽው ማለት ነው። እኛ አሁን እግዚአብሔር ለሰው እድል ይሰጣል ሲባል በአሁን ዘመን ያለ ሰው በተለይ ተማርኩ የሚል ትንሽ ፊደል እንዴት እግዚአብሔር እድል ይሰጣል ይባላል? እድልን የሚሰጥማ በህዝብ ምርጫ ወይንም ደግሞ በትግል በመናም ውሸት ነው። ለክፉም ቢሆን እግዚአብሔር እድል ይሰጣል። ለነኚ ለዘረኞችም እድል ሰጥቷቸዋል። እሱም እድል ተሰጥቶት ነበር ግን አበላሽቷል። ስለዚህ በሁለት ሰይፍ ነው የተቆረጠ ያለው። አብይ ጥያቄሽን ለመጠቅለል ምንድነው የሚያመጣው? እርስ በርሱ መጋጨቱ የሚናገረው እንዳናምን ኢትዮጵያን የምንወድ ኢትዮጵያ የሚለው ኦርጋኒክ ነገር ይሆነልን ሰው አሰሰብ ያለን ይሄን ሰውዬ እንዴት እናምነዋለን? ምክንያቱም ዚጋ የሚሰራው አማራው ሲባረር ዝም ይላል። ለምሳሌ አሁን ከኦሮሚያ ከየቦታው እየተባረረ ዝም ይላል። ኦርቶዶክስ ሲቃጠል ክርስትና ሲቃጠል ዝም ይላል። ወራስ ግን ትንሽ ኮሽታ የሚፈልገው ቦታ ላይ ሲሄድ ሄዶ ያጠፋል። ወራስ ከህገ መንግስትን አስከብራለሁ ይላል። ህገ መንግስት የሚባለው ነገር መልሶ ያጠፋል። እሱን ዘሎ ክልልን በሚፈልገው መልክ ይከልላል። ስለዚህ ይሄ ሰውዬ ኢታማኒነትን ያተረፈው አንደኛ ኢትዮጵያን ለምንናፍቅ ኢትዮጵያ የምትባል ሀገር በህሊናችን የምትርበን ለዚህ አይነት አመለካከት ላለን ይሄ ክህደት ሰርቷል። ለነኛ ደግሞ እሱ ሊያደርሳቸው ለሚፈልገው ለአክራሪ ኦሮሞ ኦነጋውያኖች ደግሞ በእነሱ በኩልም ኢትዮጵያ ብሎ በመጥራቱ የሚከሰሰው በዲቃላነት ነው። ልክ መለስ በዲቃላነት እንደተከሰሰው ማለት። ስለዚህ አስተሳሰቡ የቆመበት አስተሳሰብ መጀመሪያ እሱን አስተካክሎ ከዚህ መውጣት እስካልቻለ ድረስ እዚህ ውስጥ ታንቆ ነው ያለው። ያመጣበትም ፈተና ሁለት ሰይፍ ያለው ፈተና ነው ብዬ ነው የማስበው። መልካም አመሰግናለሁ። ጥሩ ሐሳብ ነው ያነሳው ሸንቁት። እንግዲህ የደቡብ ክልል በአራት ክልሎችና በአንድ ዞኖች ይቋቋማል ተብሏል። ወደ ፖለቲካው ስንመጣ ደግሞ ይሄ ምን ያመጣል? እስኪ አሁን ደግሞ የደቡብ ክልል ቢበተን ወይም ደግሞ በሌሎች ባስተዳደር በአራት ክልልና በአንድ ልዩ ዞን ቢቋቋም ምን ያመጣል? ምን አይነት በፖለቲካው ጋር ምን አይነት ተጽዕኖ ያመጣል የሚለውን እንመልከት። እንግዲህ አሁን የፌዴሬሽን ምክር ቤት አለ። በፌዴሬሽን ምክር ቤት አብዛኛው ቁጥር ያለው ደቡብ ክልል ነበር። እንግዲህ አሁን ደቡብ ክልል ሁለተኛ የኦሮሚያ ክልል ነው። ደቡብ ክልል ሲበታተን አንደኛው ቁጥር የሚይዘው የኦሮሚያ ክልል ይሆናል። እንግዲህ የፌዴሬሽን ጉዳዮች ምን ምን ጉዳዮችን ይሰራል ብለን ስናስብ ደግሞ የማንነትና የወሰን ኮሚቴዎችን የሚያጣራ ውሳኔ የሚሰጥ በመንግስት ከፍተኛው አካል የፌዴሬሽን አካል ነው። እንዳየነው እንግዲህ በሐዋሳ ሲጣል እንዳየነው ሲዳማ ክልል ሆነ ተብሎ ሲታወጅ ቀጥታ ወደ ጸብ ነው የገቡት። ሐዋሳ የኔናት በሚል ማለት ነው። አሁን ደቡብም ሲበተን እንደዚህ አይነት ጸቦች እንደዚህ አይነት የኔ ነው የሚል ነገር ይመጣል። ያ ደግሞ ለውሳኔ የሚመጣው ወደ ፌዴሬሽን ምክር ቤት ይሆናል ማለት ነው። የፌዴሬሽን ምክር ቤት ደግሞ ደቡብ ሲበተን ከፍተኛውን ቁጥር ይዛል። ይህ በኢትዮጵያ ፖለቲካ ጋር ምን ያመጣል?
የደቡብን ክልል ብቻ ሳይሆን እንደዚሁ በአማራና በትግራይ መካከል የማንነት ጥያቄዎች አሉ። በአጠቃላይ በኢትዮጵያ ውስጥ የማንነት ጥያቄ ሊለበት የለም። ይህ ደግሞ የሚያመጣው እንግዲህ ሁለት ኃይል አለ ብለናል። ኦሮሚያ የምትባል ሀገር መመስረት የሚፈልግም ኃይል አለ፣ ወይ ኢትዮጵያም ደግሞ እንድትቀጥል የሚመሰረት ኃይል አለ። እነዚህ ኃይሎች ለየት የሚያደርጋቸው ሁለቱም በስልጣን ላይ ነው ያሉት፣ እያስፈጸሙም እያየናቸው ናቸው። እና ይሄ የደቡብ ክልል መበታተን በኢትዮጵያ በፖለቲካው ጋር ምን ያመጣል? በተለይ ከወሰንና ከማንነት ጋር ተያይዞ ማለት ነው። ዶክተር አበበ ይህን ጥያቄ ወደ አንተ አምጥቻለሁ። ኦኬ ቴንኪው መልካም። እንግዲህ ምንድን ነው የኢትዮጵያ ውስጥ እንደዚህ አይነት ጥያቄዎችን ለመመለስ በእውነት የተቋቋመው የፌዴራል መንግስት ትክክለኛ ነው የሚለው መመለስ ያስፈልጋል። ኢትዮጵያ ውስጥ የተቋቋመው የፌዴራል መንግስት ሲዶ ፌዴራሊዝም ነው፣ የውሸት ፌዴራሊዝም ነው። በእነ መለስ ዜናዊ የትግራይን የወረራ ስርዓት ተግባራዊ ለማድረግ የእነሱን ጥቅም ለማስጠበቅ ሆን ተብሎ የተቋቋመ የፌዴራል ስምሪት ነው። ምክንያቱም በትሩ ሚኒንግ ኦፍ ፌዴራሊዝም ትልቁ ፓወር ሼሪንግ ነው፣ ስልጣን መከፋፈል፣ ፌርነስ፣ ቬቶ ፓወር፣ ሌሎቹም አሉ። ምክንያቱም አንዱ ዶሚኔት ሊሆን አይችልም። ፌዴራሊዝም እኮ ዋናው ዓላማ በብሔር ወይም በሃይማኖት መግባባት፣ በተለያየ ነገር መግባባት ያቃታቸውን ህዝቦች ወደ አንድ አስማምቶ የጋራ መንግስት መፍጠር ማለት ነው። ያ ነው ትልቁ የፌዴራሊዝም ሚኒንጉ። እና ፌዴራሊዝም የሚያስፈልገውም ለዛ ነው። ያ እስካልሆነ ጊዜ ድረስ ግን የሚደረገው ፌዴራሊዝም የውሸት ፌዴራሊዝም ነው የሚሆነው። ከመጀመሪያ ጽንሰ ሀሳቡ ትክክለኛ አይደለም የተደረገው። ምክንያቱም የፋሽስትን ስርዓት ፌዴራል በሚል ስም ሰጥቶ የተንቀሳቀሰበት ይሄ የተነገረው። ለምሳሌ ሂትለር ሶሻሊስት ነኝ ሲል ነበር፣ ዲሞክራት ነኝ ሲል ነበር። መጨረሻ ላይ በተሸነፈም ጊዜ በዲሞክራሲ ላይ የተደረገ ጦርነት ነው ብሎ ራሱን እንትን ለማለት ችሏል። ስሙ አይደለም ዋናው፣ ተግባሩ ነው ነገሮቹን እንትን ሊለው የሚችለው። እና ከመጀመሪያ የተቋቋመው የፌዴራል አወቃቀር ስህተት ነው፣ የወያኔን የፋሽስታዊ ስርዓት ለመሸፈን እና ለማጭበርበር የተደረገ ሆን ተብሎ ህዝቦችን በመከፋፈል እና በማዳከም የራስን ጥቅም ለማራመድ የተደረገ ደንበኛ የዘረኝነት ስርዓት ነው። ያ የፌዴራል ስርዓት እንደቀጸለ ነው። ትልቁ ችግር ምንድን ነው? ለውጥ አመጣን ያለው ቡድን እንኳን ያን ነገር አስተካክሎ ስልጣን ሸር ሊደረግ እንኳን የቻለበት ሁኔታ አይደለም። በአንድ ሀገር ትልቁ ኪው ኤለመንት ሚሊተሪው ወያኔ፣ ለዛ ነው ሚሊተሪውን በትግሬዎች አዞ የነበረ። ከዛ በኋላ ሆን ተብሎ እንደገና ይሄ ነገር በኦሮሞ ጽንፈኞች እንዲያዝ ተደረገ። ይህን ተባባሪ ሆኖ ያካሄደው አሁንም ነግረው ብአዴን። ይሄ መጀመሪያ ለውጥ ከመጣ ስልጣን መከፋፈል መሆን መኖር ነበረበት፣ ያልተደረገ በአንድ ብሔርተኛ እንዲያዝ ተደርጎ ያ ብሔርተኛ የራሱን ጥቅም ሊያራምድበት የሚችል ፌዴራላዊ መዋቅር ዘርግቶ እየተንቀሳቀሰ ያለበት ሁኔታ ነው። የኦሮሞ ለምሳሌ እነሱ የገዳ ዲሞክራሲ የሚሉት ነገር አለ። የገዳ ስርዓት ታሪኩ የወረራ ታሪክ። አሁን ባለው በአዲሱ ትርጉም የገዳ ስርዓት ትክክለኛ ለምሳሌ የጀርመን አርያን ዘር ነኝ ብሎ ፋሽዝም ስርዓት ሌሎቹን ወሮ እኔ ነኝ መግዛት ያለብኝ በሚል የተስፋፊነት ጦርነት የገባበት የሁለተኛው ዓለም አይነት ትርጉም ነው ሊሰጠው የሚችለው በዘመናዊ ሳይንስ። የገዳ የሚባል ነገር የለ። የገዳ ስርዓት ወራሪ ጨፍላቂ ስርዓት ነው። ዛት ደግሞ ፋሽዝም፣ ናዚዝም ወይም ፋሽዝም ተብሎ ሊሰየም የሚገባው ስርዓት ነው። አሁን ያለው ኢትዮጵያ ውስጥ እሱ ነው። ሌላ ምንም ትርጉም ፌዴራል የሚባለው ነገር አይደለም። ፌዴራሊዝም እኮ ስሙ አይደለም፣ ስራው ነው። ፌዴራል የሚባለው ነገር ፓወር ሸር፣ በስልጣን ክፍፍል በሌለበት ሁኔታ ኢቭን ማይኖሪቲ የሆኑ ሰዎች ቬቶ ፓወር ሊኖራቸው የሚችል አንዳንድ አግባብ ሆኖ ያልተወሰኑ ነገሮችን መሻር የሚችሉበት ልዩ መብት ሁላ ያጠናከረ ነው ፌዴራሊዝም ሊሆን የሚችለው። ኢትዮጵያ ውስጥ ግን ያን አይደለም እየተደረገ ያለ። አሁን በተወሰኑ ፋሽስት ኤለመንትስ፣ ብሔርተኝነት ራሱ የፋሽስት አካሄድ ነው፣ ሌላ ምንም ነገር የለው። ብሔርተኝነት፣ ተስፋፊነት፣ ጨፍላቂነት፣ ይሄ ሁሉ ነገር ለእኔ የሚል ወያኔ ያየር ነው። ይህን በተደጋጋሚ ሰዓት አሁን የኦሮሞ ጽንፈኞች እያደረጉት ያለው ሁኔታ እና ይሄን ዞኖችን የመበታ ክልሎችን የመበታተን
ዞኖችን ትንሽ ትንሽ የማድረግ ስልቱ ምንድነው? የራሳቸውን የተስፋፊነት አላማ ለማሳካት የተደረገ ነው። ይሄ ደግሞ በፌደራል መንግስት ስም እያደረጉት ሌሎቹ የፌደራል መንግስት ነን አባል ነን የሚሉት እንኳን ተመልከቱ። አሁን በአዴን በፌደራል መንግስት ውስጥ ምን ያህል ተጽዕኖ ሲያደርግ አይታችሁ ታውቃላችሁ? ኖ ዜሮ። አማራን ያዝልን ተብሎ የተደረገ ነው። ወያኔ ልክ ወያኔን እንደነገራቸው እንደሰጣቸው የቤት ስራ አሁንም የሚያደርጉት ነገር ይሄ ያደግ በመጀመሪያ ባወጣው መርህ መሰረት ኢትዮጵያን አፈራርሶ ታላቋ ትግራይና ታላቋ ኦሮሚያን መገንባት። አማራም ይባል ብሔር የለም የሚለው ዝም ብሎ የመጣ አይደለም። ይሄ ድሮ ሲያቀነቅኑት የነበረ ነገር። ምክንያቱም አማራ የሚባለው ብሔር ከኢትዮጵያ ጋር ዳይሬክት ግንኙነት ያለው አድርገው ነው የሚያስቡት። እና ኢትዮጵያን ለማፈራረስ ኢትዮጵያን ሊመክታት የሚችል መሰረቱን መምታት አለበት። መሰረቱ ደግሞ አማራ ነው። አማራን መምታት አለበት። ይሄ አማራ የለም የሚለው ነገር ዝም ብሎ ይመጣል። ይሄን ለማድረግ ደግሞ መጀመሪያ ልታስታውሱ ከሆነ ኢህድን ውስጥ የነበሩ ሰዎች ብዙዎቹ አማራዎች አልነበሩ። ንስሞን በረከት ናቸው፣ ሌሎቹ ኤርትራውያን፣ ትግሬን ሌሎች ናቸው። ከዛ በኋላ ያን ውስጥ በውስጥ አድርባይ አማሮችን መፈለግ ጀመሩ፣ አገኙ። እነዚህ አድርባይ አማራዎች ደግሞ እንዲያውም ከነስሞን በረከት ብሰው ከትግራይ ጽንፈኞች በላይ ትግሬ ሊሆኑ የሚፈልጉ ትግራይ ለምን ተነካ ብለው የሚጮሁ መለሰ ከመናገር መለሰ ከሚቆረቆሩ በላይ ሲቆረቆሩ የነበሩ አሁንም የሚያደርጉ ሰዎች ናቸው። አሁን ከኦሮሚያ በላይ ኦሮሞ ሆነው ለኦሮሞ ጥብቅና የሚቆሙ አማራን የሚያርዱ አማራን የሚገሉ ሰዎች ናቸው። በጣም የሚያሳዝነው የአማራ ህዝብ ግን እነዚህን ጀግናም ብሎ ሲናገር ያሳዝናል። አንዳንድ ጊዜ በጣም ራሱ ሳይንቲፊካሊ ትርጉም የሌለው ነገር ነው የሚደረገው እንትላ እና አሁን ይሄ አብይ የሚሉት ሰውዬ ተራ የማጭበር ስራ ነው የሰራው። በጣም የሚያሳዝነው የህዝባችን ፖለቲካሊ ደካማ ስነልቦናው ደካማ ሆኖ ብቻ ሳይሆን ሪሊ ተጎድቶ ስለነበረ ነው ኢትዮጵያ። ከዛ በተጨማሪ ደግሞ ለነ አብይ ፋሽስታዊ ድርጊት ደግሞ ትልቁን አስተዋጽኦ ያደረጉት ደግሞ በኢትዮጵያ አንድነት ስም የሚንቀሳቀሱ እንደነ ብርሃኑ ነጋ አይነት ሌሎችም አሁን አልማርያም ነው ምናምን ይሏቸው አይነት ሰዎች ወያኔን ሲቃወሙ የነበሩ ለዚህ ፋሽስት አላማ መሳሪያ ለመሆን ገብተው ብዙ ነገር የሚያደርጉ እነሱ ናቸው። እነዚህ ሰዎች በእርግጥ የሌላም ብሔር አባል ቢሆኑ ጸረ አማራ አስተሳሰብ ያላቸው ሰዎች ናቸው። ሌሎቹም በጣም የሚያሳፍሩ እነዚህ ብቻ ሳይሆኑ የራሳችን የአማራ ሰዎች አማካሪ ሆነው አሁን ሀገሪቱን እያስፈረሱ ያሉ እነሱ ናቸው። እና ይሄ አሁን የሚደረገው ነገር የኦሮሞን ተስፋፊነት ተግባራዊ ከማድረግ ሌሎቹን ከመዋጥ አንጻር ቻሉ ወይም ኦሮሚያ አይደንቲቲ መስጠት ካልሆነ ደግሞ ሁለተኛ ዜጋ አድርጎ ጨፍልቆ ኦሮሚያን ታላቅ ኦሮሚያን መመስረት ነው። ይሄ ቀላል አይደለም። ለምሳሌ እነ ጃዋር ጎጃም የኦሮሞ ነው፣ ጎንደር ፋሲል ኦሮሞ ነው ምናምን የሚሉት ዝም ብሎ አይደለም። ይሄ ወያኔ ከዚህ በፊት ይሰራው የነበረ ነገር ነው። ምክንያቱም እቅዳቸው እንዴት ነው? ወያኔ ሰሜን ጎንደር እና ሰሜን ወሎን ለመውሰድ ጨፍልቆ ከዛ ኦሮሞዎቹ ሌላውን ተቀለሉ መውሰድ አላማ አላቸው። እንደዛ አይነት እንትን ያላቸው። ምክንያቱም ወያኔ የሚያስበው የነበረ ከኤርትራ ጋር አብረን እንኖራለን፣ ትግራይ ትግርኝትን መሰርታለን ከሚል አላማ ነው። እና ይሄ ነገር ሆን ተብሎ ነው። አብይ ደግሞ ወያኔ ያሳደገው ሰው ራሱ ጃዋር ተናግሮ የመለሰ ታማኝ ቀኝ እጅ የነበረ ሰው ነው። በስለላ ድርጅት ብዙ ነገር ያደርግ የነበረ ሰው ምንም ሚስቱ አማራ ትሁን እሱ ሀፍ አማራ ሆነ። ምክንያቱም እኛ አይተናል በአድርባይነት እንዲያውም ነምበር ዋን አማራ ነው። ይህን ችግር መናገር አለብን። አማራው ዝም ብሎ ምናምን ይላል እንጂ በጣሊያን ጦርነትም ታይቷል፣ በሌላም ቦታ በደርግም ታይቷል። በደርግ ለምሳሌ አማራን ሲገሉት የነበሩ እነ መላኩ ተፈራ የእኛ ሰዎች ናቸው እና ሊሙሳ ሁሉ በሙሉ በደንብ ነብሰ ገዳይ እንዲያውም ተብለው የሚታወቁ 4 ኪሎ ራሱ ነብሰ ገዳይ ተብሎ የሚታወቅ የነበረው አማራ ነው። ይሄም የኛ የራሳችን ደካማ ነው። ደካማ ሁኔታችን መነጋገር አለብን። ሆዳምነታችን፣ አድርባይነታችን መነጋገር መቻል አለብን። ያ ነው እኮ አሁን የአማራን ህዝብ አንተ ከአንተ ባልተሻሉ ሰዎች መጠቃት ስትጠቀም ችግሩ ምንድን ነው ብሎ ማንሳት አለብን። አሁን እንግሊዞች የሚሉት ነገር አለ፣ የጠላትህ ጠንካራነት አይደለም አንተ የሚያስጠቃ፣ የራስህ ደካማነትና ወላዋይነት፣ አድርባይነት። ያን ደግሞ በአማራ እያየ ነው።
ስለዚህ የነዚህ ሰዎች ዋና አላማ ታላቋን ኦሮሚያ መገንባትና ያው እነሱ የገዳ ስርዓት የዲሞክራሲ ስርዓት ይሉታል የገዳ ስርዓት ወራሪና አሁን ትሩ በአዲሱ ትርጉም ፋሺዝም ተመሳሳይ ለምሳሌ ከነ ሂትለር ጋር የሚመሳሰል ነው ምክንያቱም ሂትለርም የአርያን ዘር የበላይ ነው ብሎ ተስፋፊነት ነው ወራራውን የጀመረው እዛም ይሆናል እንግዲህ ኦሮሞዎች ከጀርመን ጋር ጥሩ ግንኙነት ያላቸው ጀርመኖችን ይወዷቸዋል እንግዲህ የነሱን እንትን ይዘት እየተከተሉ ሊሆን ይችላል ስለዚህ ይሄን ነገር የአማራ ችግር ብቻ አይደለም የሁሉም ኢትዮጵያዊ ችግር ኢትዮጵያን አጥፍቶ ሌላውን ቀሪውን ይብን በኦሮሚያ ክልል የሚኖረው ሌላ ጎሳ ሁለተኛ ዜጋ አድርጎ ለመኖር ለመግዛት ለመዝረፍ የተቀነባበረ ሴራ ነው እና ኢትዮጵያ ህዝብ ይሄን ሰው እየበተለ አብይን የማጭበርበሪያ ስል ዝም ብሎ እንደ ህፃን ልጅ ኢትዮጵያ ምናምን ይያለ የሚያጭበረብረው ነገር መቀበል የለበት ይሄ ነገር ለምሳሌ እሱ ኖብል ፕራይዝ የተሰጠው ሆን ተብሎ ነው ኢትዮጵያን በሚጠሉ ኃይሎች ነው እንጂ አሁን አብይ ምንድነው ኖብል የሚያስገኘው እና ይሄን ነገር ህብረተሰቡ መረዳት መቻል አለበት በተለይ ደግሞ በአንድነት ስም ህዝቡን ያጨበረበሩና በህዝቡ ስሜት ላይ ኮልድ ዋረር እየጨመሩ ያሉት እንደነ ብርሃኑ ነጋ አዚ ኢዜማ ነው ምናምን ይሏቸው እነሱ ኪ ናቸው ያቱም ትልቁ የነአብይ መሳሪያዎች እነሱ ናቸው ይሄን ያደረጉ ያሉ የነሱ ግን ለራሴም ላቲን ነው ምክንያቱም ኢትዮጵያ ብትፈርስ ምንድነው የሚጠቀሙት ማነው ቆሁን ኢትዮጵያ ብትፈርስና ሁላችን የስብርስ ጦርነት ውስጥ ምንገባ እንደ ሱማሌ ብንሆን ጥቅም የለውም ኦሮሞዎቹም ይመስላቸዋል እንጂ አገር መስርተው ብዙ ያልሆነ ህልም ለምሳሌ ኤርትራኖች በሚከነጠሩበት ጊዜ በቃ ትልቅ አገር ነው የምትሆን ኤርትራን ሳቦይ በሳቦይ ነው የምናደርጋት ምናም ብሎ ጉራቸውን ሲቸረችሩ ነበር አመልከቷው በሊቢያ በርሃብ ይሞት ማን ነው ዩሮፕን አጥለቅልቆት ያለ ማን ነው ኤርትራን ወጣቶች ናቸው አዲስ አበባ ራሱ ተመልከቱ ኤርትራን ወጣቶች ናቸው አያ አንዳንድ ጊዜ ድርሃ በህልሙ ቅቤ ባይጠጣ ምን ይበጀው ነበር ዞቻችን የኢትዮጵያን የአፍሪካን እንኳን ኢኮኖሚ ሁኔታ አይገባንም ኢትዮጵያ እኮ የአሜሪካ ያንድ ዩኒቨርሲቲ ያህል ባጀት የሌላት ሀገር ናት ሮፓን ባይኖሩ ኑሮ በጉዳችን ምን ወጣ ህዝቦች እኮ ነው ባዶ እኮ ምንም ነገር ያላደረግን ህዝቦች እኮ ነው እና አሁን ኦሮሚያ ሀገር ልትሆን ነው ትግራይ ሀገር ነው በዘረፋ እኮ ሀገር በርዳት ሀገር አይመሰረት በስርቆት እኮ ሀገር አይመሰረት ሀገር መሰረቱት ሰዎች እኮ ህዝቦች እና አሁን ታላቁ ነው የምናያቸው ሰዎች እኮ ቀን ከሌት ሰርተው ተፋቅረው አብረው የሰሩት እንደኛ አይነት ህዝብ ግን ከደንባራ በቅሎ ቃጭል ተጨምሮ እንዲሉ ከድህነት በላይ ደግሞ ህዝብን ከፋፍሎ አጋሎና አጣልቶ ሀገር ሊሆን አይችልም እርስ በርሳችን ተጠፋፍተን ነው ሀገሪቱም ልትጠፋ የምትችል እና የዚህ ሰውዬ አካል በጣም አደገኛ ነው እና ማህበረሰቡ ሊረዳውና ሊታገለው ይገባል ባይ ነኝ ቴንክ ዩ መልካም አመሰግናለሁ ዶክተር አበበ እንግዲህ በደቡብ ፖለቲካ ጋር ያነሳነውን ርዕስ እንጠቅልለው ጥሩ ሐሳቦችን ተነስተዋል እንግዲህ ወደፊት ደግሞ በሚቀጥሉት ጉዳዮች ጋር ያያየን እንቀጥላለን አጠራርገው ዶክተር አረጋኝ የደቡብን ፖለቲካ እንዲጠቃለሉኝ የሚፈልጋው አሁን ከዚህ በፊት በጸረ ኢትዮጵያ ኃይሉ ሲቀነቀን የምንሰማው አጼ ሚኒሊክ ኦሮሞን ጨፍጭፏል የሚል ሐሰት ስርክት ነበረ ባለፈው አመት ጀምሮ ደግሞ በመማሪያ መጻሕፍት እንዲካተት የተደረገው ሚኒሊክ የወላይታን ህዝብ በባዮሎጂካል የጦር ማጥፊያ ሁላ ተጠቅሟል የሚል ነገር ነው ቀላል ትርክት አይደለም እንደዚህ አይነት ትርክቶች ሲፈጠሩ ደግሞ አሁን ደቡብ ውስጥ ያለው ሚኖረው ሰፊ ቁጥር ያለው አማራ አለና የዛጣ ፈንታ ምን ይሆናል ብለው ያስባሉ ይህ ለደቡብ ፖለቲካ የመጨረሻችን ርዕስ ይሆናል ማለት ነው ይሄንን መቼም በጣም ሰፊ ልንሄድበት የምንችለው ነገር ነው ሞለሽ በዚህ ላይ በጣም ብዙ ሄዶበታል በደቡብ ያሉ ከተሞች የተመሰረቱት በሙሉ በአማራው ነው ሰው ከማህበረሰቡ ጋር ከአካባቢው ጋር ተመሳስሎ ተዋልዶ አብሮ የኖረ ህዝብ በብዛት አለ እንዳልሽው አሁን ቀደም ሸንቁት እንዳነሳው ሰፊ የሆነ ውህድ ማንነት ወይም ቅይጥ ማንነት በሰፊው አለ ይሄ የወያኔ ህገ መንግስት ያመጣብን ጣጣ
እንደ ዜጋ በሰላም ከወገኖቹ ጋር ሆኖ መኖር ለሚፈልግ ሰው በሙሉ የጠላትነት ሚና የሚጫወት የተወሰኑ ኢሊቶች ስራቸውን ሲጀምሩ መሰረታቸው ኢትዮጵያ የውጭ ጠላት እውን ለማድረግ የተነሱ መሆኑን መርሳት የለብንም። የኤርትራ ነጻነት ትግል ተብሎ አሁን ዶክተር አበበ እንዳለው ለነሱም ያልሆነ ግን የተወሰኑ ኤርትራውያንን በአገር መሪነት ያስቀመጠ እና ህዝብ የሚዘርፉበት የሚጫወቱበት ሁኔታ የፈጠረን ሁኔታ የተጀመረው ከኢትዮጵያ ጠላቶች ከአረቦች እና ከኮሎኒያሊስቶች ከእንግሊዝ የከፋፍሎ ግዛ ፖሊሲ ውጤት የመነጨ አሁን እዚህ ውስጥ የምናየው በሙሉ ከህገ መንግስቱ ጀምሮ አሁን የምናየው በሙሉ መመሰቃቀል መሰረቱ የኢትዮጵያ የውጭ ጠላቶች የመጡት ነው። አሁን እንደምሳሌ እንናገር አሁን በቅርብ ጆሃር ማን ነው የሚባላል ባሮ ቱምሳ የሚባል ሶማሌ ውስጥ ሄዶ ሰልጥኖ በሶማሌ ሰልጥኖ ወደ አገር ውስጥ ገብቶ በዚህ ላይ አቻሜለ ጥሩ ጽፏል። በሽፍትነት የኖረ በአገሩን የከዳ በክደት መቆጠር ያለበት ግን የውጭ ጠላቶች ሁልጊዜ ውስጣችን ያለውን ማይነር የሆኑ ልዩነቶችና ቁስሎችን በመቆስቆስ የሚያደርጉት የማድማት ሁኔታ ካለ ስላለ ያ የውጭ በሶማሌ ጦር ሰልጥኖ በባሌ በኩል አድርጎ ትግል አደረኩ ያለ ሽፍታ እሱ አሁን የኛ የትግል መሰረት ነው እየተባለ ይነገርለት። ግን እውነተኛ ታሪኩን ወደ ኋላ መለስ ብለን ስንይ የውጭ መልክተኛ ኢትዮጵያን የከዳ የካሃዲ ሰው ነው። በኤርትራ ያለውን አዌትም እንበለው ሌሎችንም እንበላቸው እንዲሁ በውጭ የተደረጉ ናቸው። ለኢትዮጵያ የሚጠቅም ለኦሮሞ ለትግራይ ለኤርትራ ህዝብ አንድም ለተራ ህዝብ የሚጠቅም ከነዚህ ሁኔታ ልና አንችልም። በአማራው ላይ ብቻ አማራው አሁን የደቡብ ሁኔታ አስቸጋሪ የሚያደርገው ችግሩን ያብሰዋል። ከወያኔ ጊዜ ከነበረው አሁን በብልጽግና በአብይ አመራር የተፈጠረው ሁኔታ የነበረውን ችግር ያብሰዋል። የሚቀይረውን በይዘቱ የሚቀይረው ነገር የለም። በብዛቱ ግን ችግሩን በህዝብ ላይ በተራ ህዝብ ላይ የሚደርሰውን ችግር በተለይ በአማራው ላይ የሚደርሰውን ችግር ያብሰዋል። መጀመሪያ ኦሮሞዎቹ ኦሮሚማ እናራምዳለን የሚሉ የኦሮሞ ፋሽስቶች ወይም ብልጽግና እንግዲህ አብይን ማመን አለብን ለአባገዳዎች ሄዶ ብልጽግና ፓርቲ የተቋቋመው ለኦሮሞና ለኦሮሞ የበላይነት ነው ብሎ የመሰከረው ነገር አለ። በውስጡ ዶክተር አበበ እንዳለው አገልጋይ የሆነ በአዴን አገልጋይ የሆኑ ከደቡብ ከዛም የመጡ ሊኖሩ ይችላሉ እንጂ የኦሮሞ የበላይነት ኢትዮጵያ ውስጥ እየተንሰራፋ ያለበት ሁኔታ ነው ያለው። አሁን ያለው ሁኔታ የኦሮሞ ፋሽስቶች የኢትዮጵያን አንድነትና ኢትዮጵያ ጠላት ናት በጠላትነት ተፈርጇል። ከዛ ውስጥ ደግሞ አማራው ሌላው ጠላት ነው ቀንደኛ ጠላት ነው። ይሄ እንግዲህ ከወያኔ ጊዜ ጀምሮ የነበረ የጠላትነት ስሜት ነው። አሁን ደቡብን ሲከፋፍሉ የኢትዮጵያን አንድነት በተወሰነ ደረጃ እየተሳካላችሁ ነው ማፍረሱ ላይ ኢትዮጵያን ማፍረሱ ላይ እየተሳካላችሁ። ስለዚህ በጠላትነት የፈረጁት የኢትዮጵያን አንድነት እያደከሙ ነው። በሌላ አቅጣጫ ደግሞ መለስ ዜናዊ ቋንቋ ፈጥሮ ከሶስት ከአራት የሌሎች ነገዶችን ቋንቋ አንድ ላይ አዳቅሎ ቋንቋ ፈጥሮ ሊያደርግላቸው ሲል ያ እንደማያሰራ ስላወቁ አማርኛ ብሔራዊ ወይም የሥራ ቋንቋቸው ነው ለደቡብ። አሁን ይሄ በሚደረግበት ጊዜ አማርኛንም የማጥቃት አማራውን የማጥቃት ተልእኮ ያሳካላቸው። ይህ ሲሆን ደግሞ እያንዳንዱ በደቡብ ውስጥ ሆኖ
አብሮ የሚኖረው ማህበረሰብ እንግዲህ እንንስል አማራውን ጉራጌውን ኦሮሞውን ይጨምራል ከትግሬውን ይጨምራል ከሲዳሞ ውስጥ ወላይታው ከፋው መጤል ይባል ነው እንግዲህ ተመልከቱ አማራው ብቻ አይደለም ነገ ደግሞ ሀዲያ ነጻ ሲወጣ ሲዳማው መጤል ይባል ነው እና ይሄንን ብሔረተኝነት ይህ ክልል የዚህ ብሔረ ንብረት ነው ብለው ሲሉ በውህድ ማንነትና ለረጅም ጊዜ በመኖር ከሌላ አካባቢ ዘራቸውን ቆጠሩ የሚባሉ ሰዎች በሙሉ መሰረታዊ ሆነ የመኖርና ያለመኖር መብታቸውን ያጣሉ። ስለዚህ ከዛ አንፃር አማራው ዋናው ግፍ ቀማሽ ነው የሚሆነው በሽፈራው ሽጉጤ ጊዜ የደቡብ ክልል ሆኖ በነበረ ጊዜ ያደረገውን ግፍ እናቃለን። አሁን ያ ደግሞ እንግዲህ ወርዶ ወደ ታች ሄዶ አሁን ደግሞ ከተለያየው ክልል ውስጥ ደቡብ ከደቡብ ውስጥ እንዲወጣ የሚደረግበት ሁኔታ ይፈጠራል ማለት ነው። ይሄ የሰዎችን የመጥፎ ሁኔታ መጥፎ ይዘት አጋኖ ወደ ትልቅ ችግር ውስጥ የሚያመጣ ሲስተሚክ ስትራክቸራል ይሆነ ችግር ያለው የኮንስቲቱሽን ውጤት ነው። ያ ኮንስቲቱሽን ስካል ተቀየረ ድረስ ኢትዮጵያ በመናስበው መልኩ በሰላም ውስጥ ሰላም ይዛ ዜጎች በፈለጉት ቦታ ኖረው ኢኮኖሚ ያዳበሩ ራሳቸውን ተጠቅመው ሀገር እየጠቀሙ የሚኖሩበት ቤተሰብ መስርተው የሚኖሩበት ሁኔታ ሊመጣ አይችልም። ይሄ ነው የዚህ ፖለቲካ ውጤት የሚሆነው። ኢትዮጵያን ማድከም አማራውን ማጥቃት በሙሉ ዜግነትን ማጥቃት በዚህ ደግሞ የኦሮሞም ህዝብ እንቆምላለን የሚሉት የኦሮሞም ህዝብ ተጠቃሚ አይሆንም የደቡብ ህዝብ ተጠቃሚ አይሆንም ኢትዮጵያውያን በሙሉ ተጠቃሚ አይሆንም። ከዚህ ተጠቃሚም በሆኑ የሚችሉ ኢሊት ነን ብለው የትንሽ መንደር ቀደም ዶክተር አበበ ያለው ነገር አለ። ኢትዮጵያ አንድ አገር የአንድ በአሜሪካ ውስጥ ያለ የአንድ ክፍለ ሀገርን 10% በጀት አንቀሳቀሰም። አንድ ትልቅ ሜየር ኢትዮጵያ ውስጥ አሜሪካ ያለ አንድ ከተማ መሪ የኢትዮጵያን ስንት ጥፍ ኢኮኖሚ ያንቀሳቀሳል? እዛ ህዝብን ለመጋጥ ኢሊቶች ፕሬዝዳንት ነኝ ከዛ በኋላ አሁን እንግዲህ ክልል ተብሎ ዞን ሲባል ደግሞ ወደታች እንደፈለጉ የሚረግጡበት ህዝቡ የሚረገጥበት መብቱን የሚያጣበት ህዝቡ ተንቀሳቅሶ ኢኮኖሚውን ማዳብርበት ሁኔታ ነው የሚፈጠረው። ምናልባትም አዋሳ ትልቅ የኢንቨስትመንት እና የንግድ ቦታ መሆኑ አቀርቶ ሲዳሞ ቡቻውን ሆኖ ሌሎችን አስወግዶ የማያድግበትና እድገቱ የሚቀጭጭበት ሁኔታ ነው የሚፈጠረው እና ለኢኮኖሚው አይሆንም ለሶሻል ይዘቱ አይስማማም ለትምህርት አይሆንም ለእድገት አይሆንም ለምንም ነገር የማይሆን ኢትዮጵያን የሚያደክም ዜግነትን የሚያጠቃ የፖለቲካ አንደምታ ነው ያለው። ይሄ ለኢትዮጵያውያን አይጠቅምም። እውነት ለመናገር እዛ ሲዳማን ነጻ ወጣን ክልል አደረግን ለሚሉት ለዛ ክልል ነጻ ወጣ ክልል ተሰጣ ለሚባለው ህዝብ ሁሉ የማይጠቅም ነው ይሆነ ያለው አሳዛኝ ነው። እና ከዚህ ለመውጣት ኢትዮጵያን በሙሉ ይሄ የማስ እንግዲህ ወደ ኋላ ልንመለስበት እንችላለን መፍትሄ ላይ ኢትዮጵያን በሙሉ ይሄንን ያለውን ፖለቲካ የትም እንደማያደርስ ዴድ እንደሆነ መጨረሻ ላይ ወርደን እርገን ከዝቅጠት ወደ ዝቅጠት የሚወስደን መንገድ መሆኑን አውቃል። እነዚህን በጠላትነት እነዚህን በምንም መልኩ ይምጡ በብልጽግና ይባሉ በኢዜማ ይባሉ ይሄ የብሔር ፖለቲካን የሚያካሂዱ በኢትዮጵያም ስም ይሁን በብሔረተኝነት ስም ያሉትን የኢትዮጵያን አንድነት እንጠየፋለን የሚሉና በኢትዮጵያ አንድነት ላይ የዘመቱ ኃይሎችን በሙሉ በጥላትነት ለይተን በዛ መልኩ ካልተንቀሳቀስን በስተቀር ይሄ በሽሙጥሙጥ ፖለቲካና በሽሙጥሙጥ በሆዳምነት ኢትዮጵያን ወደምንፈልጋት ሀገር ልናደርሳት አንችልም። ታንክ ዩ መልካም።